ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ዛሬ በአሚኮ ወቅታችን የምናነሳው ርዕሰ ጉዳይ በአማራ ክልል የእንስሳትና አሳ ሀብት ልማት እንቅስቃሴን በተመለከተ ነው። በዚህ ጉዳይ ደግሞ ለምናነሳቸው ጥያቄዎች ምላሽ ለመስጠት እንግዳችን ዶክተር ጋሻው ሙጬ ናቸው። ለአማራ ክልል የእንስሳትና አሳ ሀብት ልማት ጽህፈት ቤት ኃላፊ ናቸው። አብራችሁን ስለምትቆዩ እጅግ እናመሰግናለን። እኔ ማህደር ብርሌው ነኝ። ከቆይታችን ጋር መልካም ጊዜ እንመኝላችኋለሁ። ዶክተር ስለመጡ አመሰግናለሁ። እኔ አመሰግናለሁ። መልካም የእናንተ ተቋም በተለያዩ ዘርፎች ምንም እንኳን በእንስሳትና አሳ ሀብት ልማት ስያሜ ቢጠራም ነገር ግን በውስጡ በርካታ ዘርፎች አሉትና ዘርዘር አድርገን ለማየት እንሞክራለን። ለመግቢያ ያህል ግን ክልሉ ለእንስሳት ልማት ምን ያህል የተመቸኝ ነው? አመሰግናለሁ። እንግዲህ እንደተባለው ክልሉ በርካታ ጸጋዎች ያሉት ክልል ነው እና ከፍተኛ የመልማት አቅም ያለው ክልል ነው እና ከነዚህ ሀብቶች መካከልና ጸጋዎች አንዱ እንስሳት ሀብት ልማት ነው። በክልሉ ከፍተኛ የሆነ የእንስሳት ሀብት ልማት የሚገኝበት ክልል ነው። ምናልባትም ይሄ ቁጥር ወይም ይሄ ሀብት ከጎረቤት ሀገሮች ጋር የሚስተካከልና አንዳንዶቹም ጋር የሚበልጥ እንዲሁ ከአውሮፓ ሀገራት ወስደን ካየን የክልላችን የእንስሳት ሀብት ልማት ቁጥር አንዳንዶቹ ጋር የሚስተካከል አንዳንዶቹ ጋር ደግሞ የሚበልጥ እንደው እንደ ሀገር ያለውን ንጽጽር ትተ ነው እና በአጠቃላይ እንደው እንደ ሀገርም የኛ የክልላችን ድርሻ እንግዲህ በተለያዩ የእንስሳት አይነት ሆኖ ከ28 እስከ 38% የሚሸፍን ነው እና ኦን አቬሬጅ ተወስዶ ሲታይ 28.6% ከሀገራዊ ድርሻ ያለው እና ይህ ከፍተኛ ሀብት ያለው ክልል ነው። ይህንንም በቁጥር ለማስደግፍ ያክል እንግዲህ ክልላችን ካሉት ሀብቶች መካከል ወደ 17 ሚሊዮን የሚሆን የዳልጋ ከብት አለው የሲኤስሲ መረጃ የሚያሳየው ማለት ነው እና ሌላው የጋማ ከብት በተመለከተ ወደ 5 ሚሊዮን አካባቢ የሚሆን የዳልጋ ከብት ያለበት ነው። ይህም የሲኤስሲ መረጃ ነው እና የደሮ ሀብታችን ወስደን ካየን ወደ 19 ሚሊዮን አካባቢ አለ። ፍየል ወስደን ካየን 10 ሚሊዮን ፍየል፣ ወደ 7 ሚሊዮን እንዲሁም የአማራ ክልል የሚታወቅበት የማር ምርት የህብረን ቁጥር ካየን ወደ 1.4 ሚሊዮን የሚሆን የህብረን ያለበትና እንዲሁም አማራ ክልል ሌላው የሚታወቅበት የአሳ ሀብት ልማቱ ነው። ይሄም በተመሳሳይ ከፍተኛ የሆነ የውሃ ሀብት ያለው ክልል እንደመሆኑ መጠን ከ30 ሺህ ቶን እስከ 40 ሺህ ቶን አሳ መመረት የሚችልበት ወይም ማምረት የሚችል አቅም ያለው ክልል ነውና ይሄ የተወስዶ ሲታይ እንደ ትልቅ ፖቴንሻል ያለው ነው። ያንንም በተወሰነ መንገድ ለማልማት እየተሞከረ ነው። ካለው ምቹ ሁኔታ አንጻር ወስደን ካየንም እንግዲህ የመጀመሪያው ጉዳይ ለእንስሳት ሀብት ልማት ምቹ ሁኔታዎች ብለን የምንወስደው የእንስሳት ተዋጽኦ ከጊዜ ወደ ጊዜ እየተፈለገ መጥቷል፣ ተፈላጊነቱ እየጨመረ ነው። በሁለተኛ ደረጃ ደግሞ የተመቸ ስነ ምህዳር አለ። ክልላችን በገጠርም በከተማ ለእንስሳት ሀብት ልማት የተመቸ ስነ ምህዳር ያለበት ክልል ነው፣ በሁሉም የእንስሳት አይነት ማለት ነው። ይሄኛው ዞን ለዚህኛው፣ ይሄኛው ወረዳ ለዚህኛው ልማት ይሆናል የሚባል አይደለም። በሁሉም አካባቢ እንደየአካባቢው ጸጋ ማልማት የሚቻልባቸው እድሎች አሉና ለደልጋ ከብት በየትኛውም የክልላችን ማልማት ይቻላል። ግና ፍየል በየትኛውም ክልላችን ማልማት ይቻላል። የደሮ ሀብት ልማት በየትኛውም የክልላችን ወረዳና ዞኖች መስራት ይቻላል። የንብ ሀብት ልማቱን በተመሳሳይና ከፍተኛ የሆነ የተመቸ ምቹ ከሌሎች አካባቢ ስነ ምህዳር ያለው ክልል ነው ብለን ነው እንደኛ የምንወስደው። ሌላው እንደ ምቹ ሁኔታ የሚወሰደው ክልላችን በርከት ያሉ መሰረተ ልማቶች አሉ፣ በእንስሳት ሀብት ልማት ለመስራት የሚያመቹ። እነዚህም በተወሰነ ደረጃ ለመግለጽና ለማሳየት ያክል የመጀመሪያው ጉዳይ ከመሰረተ ልማት ወስደን ካየን በስጋ ምርታቸውና በወተት ምርታቸው የሚታወቁ የፎገራ የዳልጋ ከብት የሚባል አለ። ያንን ዝርያ የምንጠብቅበት እዚያው ሳለ ደግሞ የምናሻሽልበት አንድ ማዕከል አለን። ደረጃውን የጠበቀ በናሽናል ደረጃ የሚደገፍ እንደ ክልል ትልቅ ተስፋ ያለው ቻግኒ ላይ የዳልጋ ከብት ዝርያ ማሻሻልና መጠበቅ ማዕከል የሚባል አለ። እሱ በጣም ትልቅ አቅም ነው ብለን ነው ወስደን የምናየው ከመሰረተ ልማት አንጻር። ሌላው መሰረተ ልማታችን እንግዲህ አማራ ክልል ከፍተኛ የሆነ የበግና ፍየል ቁጥር አለ ብለናል። የዚህንም ዝርያ የምንጠብቅበት
እና ከውጭ የተሸሻሉ ደም ያላቸውን አመጣን የምናሸሽልበት ሁለት የበግ ዘይት ማከለብታዎች አሉ። አንዱ ደብረ ብርሃን ላይ ያለ ነው፣ አንዱ አመድ ጉያ ያለ ነው። በቅርብ ደግሞ ጋዞ ላይ በክልሉ መንግስት እየተገነባ ያለ የምስራቅ አማራውን የሚሸፍን ማለት ነው። ሶስት የበግ ዘይት ማከል አሉን። ይሄ ትልቅ አቅም ነው ከመሰረተ ልማት አንጻር። ሌላው እንደ ምቹ ሁኔታ ተወስዶ የሚታየው ከመሰረተ ልማት አንጻር ለምስራቅ አማራና ለምዕራብ አማራ የሚያገለግሉ ደረጃቸውን የጠበቁ ሁለት ላብራቶሪዎች አሉን። እነዚህ ላብራቶሪዎች አጠቃላይ የአማራ ክልልን እና ለጉረቤት ክልሎች የእንስሳት በሽታን በተመለከተ አሰሳና ቅኝት የሚደረግባቸው በአጠቃላይ የአማራ ክልልና የጉረቤት ክልሎችን የእንስሳት በሽታ ዕጣ ፈንታ የሚወስኑ ላብራቶሪዎች አሉ ማለት ነው። ይህ እንደ አንድ ምቹ ሁኔታ ነው ወስደን የምናየው ከመሰረተ ልማት አንጻር። ሌላው አሳ ሀብተ ልማት ላይ ወስደን ካየን በመሰረተ ልማት በአመት እስከ 1.5 ሚሊዮን የአንድ ቅንጫጭት የአሳጫጭት ማስፈልፈል የሚችል ማዕከል አለን። ይሄ ለክልላችን ብቻ ሳይሆን ሌሎችም ክልሎች እንደ ተሞክሮ የሚሆን ሞዴል የሆነ እና የምናስበውን የአሳ ሀብተ ልማት ለማሳለጥ የሚያገለግል መሰረተ ልማት አለን ማለት ነው። ሌላው ካለን መሰረተ ልማት ሌላው የዶሮ ሀብተ ልማት ነው። ክልላችን እንዳልነው በየትኛውም አካባቢ የዶሮ ሀብተ ልማት ስራ የሚሰራበት ምቹ የሆነ ኤንቫይሮንመንት አለ። ለዚህም የሚያገለግሉ መሰረተ ልማቶች አሉ፣ እንደ አቅርቦት የሚያገለግሉ። የመጀመሪያው ጉዳይ በግል የኢትዮ ችግር የሚባል አለ፣ በሰምታችሁት ሊሆን ይችላል። እሱን እንደ ትልቅ አቅም ነው የሚያገለግለን። ሌላኛው በምርምር የሚመራ በጋራ የምናስተዳድረው የአንድ አሳ ግብርና ምርምር ከዶሮ ሀብት አንጻር የምንሰራው አለ። ሌላኛው ደግሞ ይህ በመንግስት ኢንተርፕራይዝ ኮምቦልቻ ላይ የኮምቦልቻ ዶሮ ዘይት ማዕከል የሚባል አለ እና ይሄ ለዶሮ ሀብት ልማት እንደ ትልቅ አቅም የሚያገለግሉ መሰረተ ልማቶች ናቸው። አሁን ደግሞ በቅርብ በተለይ ዝናብ አጠር ለሆኑ አካባቢዎች ከዶሮ ሀብት ልማት ጋር ተያይዞ አዋጭ ስለሆነ ሰቆጣ ላይ የምንገነባው አለ ለዶሮ ዘይት ማዕከል የሚያገለግልና አሁን በግንባታ ላይ ነው ያለ። በቅርብ ጊዜ ተጠናቆ ለአካባቢው ማህበረሰብ ጥቅም ላይ የሚውል መሰረተ ልማቶች አሉ ማለት ነው እና ይህንን እንደ አንድ አቅም ተጠቅመን እየሰራን ነው። ኢትዮ ችክን ወቅቱ ከሚፈልገው አንጻር ማስፋፊያ ጠይቀን ደቡብ ጎንደር ላይ ወረታ አካባቢ ቦታ ወስደን እንግዲህ ሁኔታዎች ሲፈቅዱ ወደ ግንባታ እንገባለን ማለት ነው እና አጠቃላይ ምቹ የሆነ መሰረተ ልማቶች ያሉበት ክልል ነው። ከንብ ሀብት አንጻርም እንዲሁ አለን። ሁለት የንብ ብዜት ማዕከል አሉ። አንዱ ደቡብ ወሎ ላይ ያለ ጃሬ የሚባል የእናትን ማባዣ ማዕከል፣ በቅርብ ደግሞ እየገነባ ነው ያለ አዊስ ወለ ጓንጓ ጥሩ ብርሃን ቅብል የሚባል አለ። እሱን አሁን በዚህ አመት ወደ ስራ አስገብተናል። የሚታወቀው ደግሞ ሌላኛው የላሊበላ የማር ሙዚየም እዛና አካባቢ የማር ብራንድ ስለሆነ ለዛ አካባቢ ትልቅ መሰረት የሚጥል ነው እና እነዚህ መሰረተ ልማቶች እንደ አንድ ምቹ ሁኔታ ወስደን ነው የምናያቸው። ሌላኛው እንደ ምቹ አጋጣሚ ተወስዶ የሚታየው የሰው ሀብቱ ነው። እንግዲህ በእንስሳት ሀብተ ልማት ብቻ የተመረቁ በዘርፍ ላይ የተሰማሩ ባለሙያዎች አሉ። ከ12,000 በላይ ባለሙያ አለን፣ በጤናው በእርባታው የሚያገለግሉ። ይህንን እንደ ጥሩ አጋጣሚ ወስደን እኛ እያየን ያለና ይሄ ጥሩ አጋጣሚ ነው። ሌላው እንደ ምቹ አጋጣሚ ብለን የምናስበው ለእንስሳት ሀብተ ልማት ዘርፉ የመንግስትም ትኩረት ከጊዜ ወደ ጊዜ እየጨመረ መጥቷል። መንግስታዊ ያልሆኑ ድርጅቶችን በተመሳሳይ ከጊዜ ወደ ጊዜ ድጋፋቸው እየጨመረ ነው። እሱ እንደ ጥሩ አጋጣሚ ነው ወስደን የምናየው። በቅርቡ ደግሞ በተለይ ከእንስሳት ተዋጽኦ ጋር ያለውን ጋፕ ለመሙላት የልማት ትሩፋት የሚል ፕሮግራም ተቀርጾ ያንን በቅርብ ጊዜ ላውንች ተደርጎ ወደ ተግባር ገብተናል። ይሄ ከእንስሳት ሀብት ልማት አንጻር እንደ ጥሩ አጋጣሚ ወስደን ነው የምናየው። እንግዲህ ትልቁ ነገር ደግሞ ይህን የሚፈጽም የሰው ኃይል በአርሶ አደር አለን ማለት ነው። ይሄ እኛ ቀርበን ከደገፍን ካስተባበርን እና ክፍተቱን ከሞላንለት መስራት የሚችል ታታሪ ህዝብ እና ሀብት ያለው ማህበረሰብ ነው እና እነዚህ እንደ እንስሳት ሀብት ልማት ጠቅለል ብሎ ሲታይ ምቹ አጋጣሚዎች ናቸው ብለን መውሰድ እንዳያለብን ለማለት ነው። መልካም። ቀደም ብለው በየአይነቱ የቁጥሩን ከፍተኛነት በክልሉ ያለው የእንስሳት ሀብትን ማለት ነው ምቹነት የአካባቢያዊ ጸጋውን እንዲሁም ደግሞ ይሄ እዚህ ላይ ለመስራት የሚያስችሉ የተለያዩ መሰረተ ልማትና ሌሎችም ሀብቶችን አንስተውልን ነበረ። በዚህ ሀብት ልክ የክልሉን
እንዲሁም የሀገሪቱን ኢኮኖሚ ለመደገፍ ተሰርቷል። አሁን ላይ የተሰጡ ትኩረቶችን ያነሱልን ነበረ። ነገር ግን ቀደም ብሎ የተሰጠው የነበረ ትኩረት አሁንም ደግሞ ባለው ሀብት ልክ ኢኮኖሚውን እንዲደግፍ እየተሰሩ ያሉ ስራዎች ምንድን ናቸው? እውነት ነው እንግዲህ ሀብቱ አለ፣ ጸጋው አለ፣ በተወሰነ ደረጃ ምቹ ሁኔታዎች አሉ። ይሄ ካለ የተሰራውን ስራ እና ኢኮኖሚያዊና ማህበራዊ ፋይዳ ከመወጣት አንጻር በተወሰነ ደረጃ በቁጥር አስደግፍ የምናገር ፈልጋለሁ። እንግዲህ ይሄ የክልላችን ትልቁ አቅም ሰብል ልማት ነው። ከሰብል ልማት ቀጥሎ የክልሉንም እንደ ሀገርም ኢኮኖሚ የተሸከመው ለእንስሳት ሀብት ነው። ስለዚህ የእንስሳት ሀብት ልማት ከግብርናው ማነው ጂዲፒ ወስድን በምናይበት ጊዜ ወደ 47% ድርሻ አለው። ይሄ ቀላል ነገር አይደለም በእውነት ለመናገር። በሁለተኛ ደረጃ ከጠቅላላ ጂዲፒ ወስደን ካየን 22% ድርሻ አለው። የስራ እድል ከሚፈጠርባቸው ዘርፎች ወስደን ካየን እንግዲህ በክልላችን በርካታ ስራ አጥ ወጣት አለ። በተለያዩ ዘርፎች ስራ እድል ይፈጠራል። ከነዚያ መካከል የእንስሳት ሀብት ልማቱን ብቻ ወስደን ካየን ወደ 31% ይሸፍናል ማለት ነው። ሶ በክልላችን ከተፈጠረላቸው የስራ እድል 31% የላይቭ ስቶክ ነው። ይሄ በቋሚም በጊዜያዊም ማለት ነው። በአጠቃላይ የምግብና ስርዓተ ምግብን ከማሻሻል አንጻር ወስደን ካየን እንስሳት ሀብት ልማት ከፍተኛውን ድርሻ ይወስዳል። ይህም እስከ 7% የምግብና የስርዓተ ምግብን ከማሻሻል አንጻር 7%ን የሚይዘው እንስሳት ሀብት ልማት ነው። ይሄ በጣም ትልቅ በእውነት ለመናገር ፋይዳ ያለው ነው። በተለይ ክልላችን በመቀንጨር እና በመቀጨጭ የሚታወቅ ክልል ነው። ይህንን ችግር ከመፍታት አንጻር ተኪ ሚና የለውም ተብሎ ነው የሚታሰብ። እንግዲህ ሌላኛው እንደ ሀገርም እንደ ክልልም ምንድን ነው ወስደን ካየን በተለይ ይሄ የውጭ ምንዛሬ ከማስገኘት አንጻር እና ከሚያስገኙ ዘርፎችም አንጻር ወስደን ካየ ነው 19% ድርሻ አለው እንስሳት ሀብት ልማት ማለት ነው። ይሄ ዶላር የሚያመነጭ ዘርፍ ነው ማለት ነው። ስለዚህ በአሁኑ አሰራር እንኳን 19% ዶላር የማመንጨት እድል ያለው ዘርፍ ነው። ሌላኛው እንግዲህ እንደምታወቀው ለባዮጋዝ በክልላችን በርከት ያሉ ባዮጋዞች ተሰርተዋል። ይህ እንደዛ እንደ ግብዓትን የሚያገለግለው የእንስሳት ሀብት ልማት ነው። እንግዲህ ይሄ በሰጠነው ትኩረት በሰራ ነው ስራ ልክ የመጣና በሴሴም የተደገፉ መረጆች ለክልላችንም ኮንትሪቢዩት እያደረገ ካለው ፋይዳ አንጻር እንስሳት ሀብት ልማት የተሰጠውን ኃላፊነት ከመወጣት አንጻር በተለይ ማህበራዊና ኢኮኖሚያዊ ጉዳዮችን በዚህ ልክ ስራ እየሰራ ነው ማለት ነው። እና ወደፊት ደግሞ የበለጠ አሁን የጠቀስኳቸውን መሰረተ ልማቶች አሁን የመጡ አዳዲስ አሰራሮችና ኢኒሽቲቮችን ውስጥ ከሰራን ከዚህ በላይ መስራትና ማህበረሰባችን ተጠቃሚ ማድረግ ይቻላል ለማለት ነው። መልካም። ክልሉ አለው በሚባለው የእንስሳት ሀብት ያክል እኛም በምናየው ነው ይሄ በሪፖርት በሚታየው ብቻ ሳይሆን እርስዎ አሁን እየተሰራበት ነው በሚሉትም ትኩረት ያህል ግን የእንስሳት ተዋጽኦ ለአብዛኛው ህብረተሰብ ለመግዛት የሚችለው አይደለም ወይም አፎርደብል አይደለም። ይህ ለምን ሆነ ይላሉ? እውነት ነው። እንግዲህ የዓለም የጤና ድርጅትም መረጃዎች የሚያመለክቱት በተለይ በአእምሮ እና በአካሉ የዳበረ ትውልድ ተኪ ጄኔሬሽን ከመፍጠር አንጻር የእንስሳት ተዋጽኦ በጣም አስፈላጊ ናቸው። ስለዚህ የኛ የነፍስ ወከፍ ገቢም ካየ ነው በጣም ዝቅተኛ ነው። የዓለም የጤና ድርጅት የሚያሳየው እንግዲህ በአመት አንድ ሰው ከ200 ሊትር ወተት በላይ መጠቀም አለበት ነው። የእኛ ደግሞ ወደ 66% ወደ 66 ሊትር ማለት ነው። እና ይሄ በጣም ሰፊ ጋፕ እና ልዩነት ያለው ነው። የስጋንም ወስድን ካየን የዓለም የጤና ድርጅት ምክረ ሀሳብ 125 ኪሎ ግራም ጤናማ የሆነ ሰው በአመት መውሰድ አለበት ነው። የእኛን ኦን አቨሬጅ ወስደን ካየን 10 ኪሎ ግራም እንቁላልም በተመሳሳይ ወስደን ካየን 180 እንቁላል አንድ ሰው በአመት መመገብ አለበት ነው። የእኛ ከ30 የሚበልጥ አይደለም። የዶሮ ስጋ የሚያሳ ስጋን ወስደን ካየን 1.2 ኪሎ ግራም ነው። ይሄ በጣም ሰፊ የሆነ ልዩነት ያለው የዓለም የጤና ድርጅት ምክረ ሀሳቡ ካለን ሀብት አንጻርም በጣም ዝቅተኛ ነው። በአቅርቦትና በፍላጎት መካከል ያለው ሰፊ የሆነ ልዩነት ነው ያለ። እንግዲህ ይህንን ሰፊ ልዩነት ለማጥበብ የሌማት ትሩፋት
ፕሮግራም ተቀርጾ ከዝግጅት ምራፍ ወደ ተግባር ምራፍ ላይ ሆነን በርካታ ያሉ ውጤቶችን እያስመዘገብን የመጣንበት ሁኔታ ነው ያለና ካለን ሀብት አንጻርና ከምክር ሀሳቦች አንጻር ተዋጽኦ በሆነ ለመናገር የሚመጣጠን አይደለም። ግን ትሬንዱን ካየ ነው ከጊዜ ወደ ጊዜ መሻሻሎች አሉ። አሁን በከተማ አካባቢ ወስደን ካየን ከፍተኛ የሆነ ምርት ይመረታል፣ አቅርቦቱም አለ። አንዳንድ አካባቢዎች ደግሞ አቅርቦቱም ፍላጎቱም የማይመጣጠንባቸው አሉ። በተለይ ይሄ በዚህ 2-3 ዓመት ጊዜ ውስጥ እንደው ከፍ ያሉ ከተሞችን እንኳን ወስደን ካየን በአቅርቦት ደረጃ እንዳል ችግር አለ ብለን ታያኖስድ። ከዋጋው አንጻር እንግዲህ እንደሚታወቀው የእንስሳት መኖ ግብአቶች ይታወቃሉ፣ የሰው ምግብ ናቸው። ሶ ከፍተኛውን እንትን የሚይዘው በቆሎ ነው። በቆሎ እንደሚታወቀው ከጊዜ ወደ ጊዜ እንትን እየጨመረ በመምጣቱ ምክንያት የመኖ ዋጋ ማብሮ ተያይዞ እየጨመረ በመምጣቱ የእንስሳት ተዋጽኦ አብሮ ከፍ የማለት እንትን አለ። ስለዚህ ከእንስሳት ሀብት ልማት አንጻር ደግሞ ከፍተኛውን ወጪ የሚሸፍነው መኖ ነው። ስለዚህ መኖ የእንስሳት መኖ በተወደደ ቁጥር የእንስሳት ተዋጽኦ አብሮ በተወሰነ ደረጃ መጨመሩ አይቀርም። ይህንን ችግር ለመፍታት በፌዴራል ደረጃ እንደ ክልልም የተወሰዱ መፍትሄዎች አሉ። በተለይ ከመኖ ላይ መስራት አለብን። መኖ ላይ ስንሰራ አጠቃላይ ያለውን የእንስሳት ተዋጽኦ ከዋጋ ጋር የተያያዘው መቀነስ የሚቻልበት መንገድ ስላለና እሱን እየሰራ ነው። በተለይ ከቅርብ ጊዜ ወዲህ መኖ በተመለከተ ተስፋ ያለው ክልል እየሆነ መጥቷል። መኖ ማቀናበር የሚችሉ ማምረት የሚችሉ ወደ 26 የመኖ ፋብሪካዎች ወይም ማቀናበሪያዎች አሉ። እነዚህን እንግዲህ በሁሉም አካባቢ ተደራሽ የማድረግ እውቅና የመፍጠር እና አጠቃቀሙንም አቅርቦቱን ማሻሻል ያስፈልጋል። ስለዚህ ይሄ ወደ 26 የሚጠጋ የመኖ ማቀንበር ማምረት የሚችሉ ፋብሪካዎች በመንግስትም አለ፣ በግለሰብም አለ፣ በማህበራትም አሉ። ይህን ወደ ሁሉም አካባቢ ማሳደግ፣ የእነዚህ ማምረት አቅማቸውን ማስፋት እና የሚፈልጉትን ግብዓት በጊዜና በመጠን ማቅረብ የከኛ የሚጠበቅ ነው። ይህንን ስናደርግ ዋጋው አብሮ የሚቀነስበት ሁኔታ ይኖራልና በዚህ ልክ እኛም እየሰራን እንዳለ ለማመላከት ነው። የገበያ ትስስር እንዲፈጠርላቸው ምን ያህል ተሰርቷል? ለአርሶ አደሩ በተጨማሪም ደግሞ በዚህ ዘርፍ ላይ ለተሰማሩ አልሚዎች ማለት ነው። እውነት ነው። የእንስሳት ምርት በቀላሉም የሚበላሽ ጊዜ የማይሰጥ ምርት ነው። በወት ለመናገር ይህንን እንግዲህ ዘላቂ እንዲሆን ተጠቃሚነታቸውን ለማረጋገጥ የገበያ ትስስር በጣም ወሳኝ ነው። ገበያ ትስስር በተመለከተ ከሚመለከታቸው ተቋማት ጋር በቅርበት እየሰራ ነው። የመጀመሪያው ጉዳይ ከክልሉ ህብረት ስራ ማስፋፊያ ባለስልጣን ጋር በቅርበት እንሰራለን። በተለይ ከወተት ሀብት ልማት ጋር በተያያዘ ክልላችን አንዱ የሚታወቅበት የወተት ሀብት ልማት በመሆኑ በዛውም ወተት ሀብት ልማት ላይ እንደው ምን እድሎች አሉ የሚለውንም እና ምን እየተሰራ ነው የሚለውን ለመመለከት ያህል እንግዲህ ከቅርብ ጊዜ ወዲህ በክልላችን ህጋዊ ሰውነት ያላቸው ማህበራት አሉ። እነዚህም ከ139 በላይ ማህበራት አሉ በወተት የተደራጁ። እኔን እንግዲህ ከህብረት ስራ ማህበራት ባለስልጣኑ ጋር ሆነን የሰራናቸው ናቸው። ይሄ መሰረተ ልማቱን በማስተካከል ለዚህ የሚያስፈልገውን ተሽከርካሪ በማቅረብ እና ለወተት ሀብት ልማት ያስፈልጋሉ ተብሎ የሚያስፈልጉ ቁሳቁሶችን በማሟላት እና የገበያ ትስስሩ እንዲፈጠር ከማድረግ አንጻር ትልቅ ተስፋ አለው። በዚህም ህብረት ስራ ባለስልጣን በጣም እያገዘን ነው። ሌላው 4 ዩኒዮኖች አሉ። ይህንን የወተት ሳይበላሽ ለረጅም ጊዜ እንዲቆይ የማድረግ የማቀነባበር የሚችሉ ማለት ነው። ስለዚህ እነዚህን ዩኒዮኖች የበለጠ መደገፍ፣ ማጠናከር እና በሁሉም አካባቢ ማስፋት ያስፈልጋል። ይህን ስናደርግ የገበያ ትስስሩም ይፈጠራል። በዘርፉ የተሰማራ ባለሀብት፣ አርሶ አደር ወጣቶችም ይበረታታሉ፣ ሌላውም እያየ ይገባል። ስለዚህ እነዚህን በሙሉ አቅማቸው እንዲሰራ የማድረግ ስራ እየሰራ ነው። አንዱ ጎንደር ላይ ያለ ጃን ተክል የሚባል ይዘና አካባቢ ቀጠና የወተት ምርት በመሰብሰብ በማቀናበር ለተጠቃሚው የሚያደርስ ነው። አንዱ ደግሞ ደጀን ላይ ያለ ነው። እሱም በተመሳሳይ የዚህን ቀጠና
ትልቁን ድርሻ የሚወስድ ነውና እነዚህን በደንብ እያደራጅን እየደገፍ ክፍተታቸውን እየሞላን በመንግስትም በፕሮጀክትም ላይ ያለው። ሌላኛው ደብረ ማርቆስ ላይ እስከ 30 ሺህ ሊትር በቀን ማቀነባበር የሚችል የግል የወተት ፋብሪካ አለ። እሱን በሙሉ አቅም ወደ ስራ ማስገባት እና በዛ ቀጠና የሚገኘውን ወተት ምርት በመሰብሰብ ለተጠቃሚው እንዲያደርስ እየተደረገ ነው። ሌላኛው ባህር ዳር ላይ አሉ፣ በቅርብ የገቡም ከዚህ በፊት የሚሰሩም የሚታወቁ ናቸው። እና እነዚህን የበለጠ ማስተሳሰር፣ ከአርሶ አደሩ ጋር ማገናኘት፣ ከወጣቱ ጋር ማገናኘት እና በዘርፉ ለተሰማራ ባለሀብት፣ ወጣቶችና አርሶ አደሮች ተስፋ እንዲሆን የማድረግ ስራ እየተሰራ ነው። ሌላኛው በቅንጅት የምንሰራበት ተቋም የንግድና ገበያ ልማት ቢሮ ነው። ከቢሮው ጋር በቅርበት ነው የምንሰራ። በተለይ ግብይቱን በተመለከተ የእነሱ ጋር ስለሆነ የማልማቱን እኛ ጋር ነው። እሱን አብረን በቅርበት የገበያ ትስስር በተመለከተ እየሰራን ነው እና ይህን እናደርጋለን። ከዚህ ሁሉ አልፎ ደግሞ ወደ ማዕከላዊ ገበያ እናቀርባለን። ወተት በተመለከተ ከ240 ሺህ ሊትር በላይ ወደ አዲስ አበባ ገበያ ይገባል ማለት ነው፣ የወተት ምርት በቀን። ይህ እንግዲህ በብር ደረጃ ወስደን ካየን በቀን በርካታ የሆነ ሀብት የሚፈስበት ነው። ይሄ በአርሶ አደሩ እጅ ያለ ብር ነው። ሶ በእያንዳንዱ አርሶ አደር ሀብት መፍጠር ካስፈለገ እዚህ ዘርፍ ላይ መስራት ይቻላል እና ይሄ በቀጥታ አርሶ አደሩ ላይ የሚንቀሳቀስ ሀብት ነው እና ከገበያ ትስስር ጋር በተመለከተ ይህንን እየሰራን ነው ማለት ነው። የዶሮ ሀብት ልማቱንም በተመሳሳይ የገበያ ትስስሩን አሁን በጠቀስኳቸው መንገዶች እና እነዚህ ከጠቀስኳቸው ተቋማት ጋር በቅርበት እየሰራን፣ በተመሳሳይ ደግሞ በዝቅተኛ ዋጋ ከተሞችን መሰረት አድርጎ በማልማት እና ከጊዜ ወደ ጊዜም የእንቁላል ዋጋ በተወሰነ ደረጃም እየቀነሰ ያለበትና ለተጠቃሚውም ለሚሰራውም ሚዛኑን በጠበቀ መንገድ ስራዎችን እየሰራን እና ያለን እና እንግዲህ ዶሮ ሀብት ልማት ልንወስድን ካየን ወደ 17 የሚሆኑ ህጋዊ ሰውነት ያላቸው ማህበራት አሉ። ከገበያ አንጻር በዚህ መንገድ እየተመራ ነው የሚል ሀሳብ ስላለን ነው። አሳ ላይም ወስደን ካየን የገበያ ትስስር በተመለከተ እንግዲህ አሳ ባህር ዳር ላይ አይተነው ሊያውቅ እናውቅ ይሆናል። አንድ የአሳ መሸጫ ሬስቶራንት ነው የነበረችው፣ ሆት ለመናገር እዚህ ጣና ዳር የነበረችው ሚካኤል አካባቢ ያለችው እሷ ቤት አሁን ራሷን ቀይራ፣ በዙሪያው ደግሞ ምን ያህል የአሳ መሸጫ ሬስቶራንቶች እንዳሉ የሚታወቅ ነው። ይሄ ከጊዜ ወደ ጊዜ ምን ያህል ፍላጎቱ እየጨመረ እንደመጣ የሚያሳይ ነው። አሳን መጠቀም በተለይ ከዚህ ከስርዓተ ምግብ ጋር በተያያዘ ጠቀሜታ ነው ያለው። ይህንን እንግዲህ ክልላችን ከፍተኛ የሆነ አቅም ያለው ስለሆነ በአሳ ሀብት ልማት ወደ 55 በዚህ ዘርፍ የተደራጁ ማህበራት አሉ። አንድ ዩኒየን አለ። ይህን ዩኒየን እንግዲህ በቅርበት እየደገፍን በተለይ የገበያ ትስስሩ በእሱ አማካኝነት እንዲሳለጥና ከማህበራት ከእነዚህ ከጠቀስኳቸው ማህበራት ትስስር በመፍጠር ለተጠቃሚውን ለማድረስ እየሰራን ነው። ስለዚህ በክልላችንም የአሳ ሀብት ልማት የሚሰራባቸው የተለያዩ መንገዶች አሉ። የመጀመሪያው ጉዳይ ወደ አሳ ልማቱ ግን እንመለሳለን እና ቀደም ብዬ ካነሳሁት ከገበያ ትስስሩ ጋር የሚያያዝ ሌላ ጥያቄ ስላለኝ ነው አንስተ ነው ብናልፍ የሚገባ። ቀደም ብለውም በእርግጥ ወደ አርሶ አደሩ በቀጥታ የሚገባ እና ወደ ማዕከላዊ ገበያም የሚቀርብ የወተት ግብይት እንዳለ አንስተው ነበረ። እንግዲህ ክልሉ በወተት አቅርቦት የተሻሉ የሚባሉ የላም ዝርያዎች አሉት። የዝርያ ማሻሻል ስራዎችም ይሰራሉ። በዚህ ልክ እየተሰራበት ከሆነ ይህም ጸጋ ካለው ለማዕከላዊ ገበያ እንደ ሀገር የሚቀረብበት የወተት አምራቹ እርስዎ እንዳሉት አርሶ አደሩን በቀጥታ በዚህ ጉዳይ ላይ ተጠቃሚ እንዲሆን የሚደረግበት የአሰራር መንገዱ ማለት ነው። እውነት ነው። የወተት ሀብት ልማት ስናነሳ ቀድሞ መሰራት ያለባቸው ነገሮች አሉ። የመጀመሪያው ጉዳይ እንግዲህ ቅድም ለመጥቀስ እንደሞከርኩት በተለይ ወደ 17 ሚሊዮን የሚሆን የዳልጋ ከብት ያለበት ክልል ነው ብያለሁ። ከዚህ ውስጥ 5 ሚሊዮን የሚሆነው የሚታለቡ ላሞች ናቸው። የእነዚህ ላሞች ምርታማነት ካየን በጣም ዝቅተኛ ነው። በተለይ የሀገረሰብ ላሞች የሚባሉት ኦን አቬሬጅ የሚታለቡት በቀን እስከ 1.7 ነው አቬሬጅ። ይሄ
በወት ለመናገር በጣም ዝቅተኛና አሁን እየተፈጠረ ካለው ፍላጎት እና ከህዝብ ብዛታችን አንፃር የሚመጣጠን አይደለም። ሶ እነዚህን ያገረ ሰብላሞች ማሻሻል ያስፈልጋል። ይሄን ለማሻሻል ትልቁ ስራ የምንሰራው የዝርያ ማሻሻል ስራ ነው። የዝርያ ማሻሻል ስራ እንደ ክልል ከተጀመረም ቆየት ያለ ጊዜ ወስዷል፣ እንደ ሀገርም በተመሳሳይ። ስለዚህ የዝርያ ማሻሻል ስራ እንደ ክልላችን በሶስት መንገድ እንሰራለን። የመጀመሪያው የተሻለ ውጭ ደም ያላቸው ኮርሞዎችን በመጠቀም በተለይ ራቅ ያሉ እና ተደራሽ ያልሆንባቸው ቦታዎች ላይ እሱን እንሰራለን። በሁለተኛ ደረጃ በሰው ሰራሽ ዘዴ የምንሰራው የዝርያ ማሻሻል ስራ ነው። ይሄ በከተሞች እና የተሻለ መሰረተ ልማት ባለባቸው አካባቢ የሚሰራ በአብዛኛውም ትልቁን ድርሻ የሚወስደው የዝርያ ማሻሻል ስራ ነው። በሶስተኛው ደረጃ በሆርሞን ድራትን በማምጣት በአጭር ጊዜ በርከት ያሉ ላሞችን ወደ ድራት በማምጣት የዝርያ ማሻሻል ስራ የሚሰራበት ነው። በእነዚህ በሶስቱ በክልላችን የዝርያ ማሻሻል ስራ ይሰራል። ለእነዚህ ማስፈጸሚያ የሚሆን ስልቶችም ስትራቴጂዎች ተነድፈው ቆየት ያሉ ጊዜ ወስደዋል። ሶ ይህንን ስናደርግ ነው እንግዲህ የወተት ሀብት ልማቱን በከፍተኛ ሁኔታ መጨመር የሚቻለው። ሶ ከተሻሻሉ ላሞች ወስድን ካየን ኦን አቬሬጅ ወደ 10.7 ሊትር ነው። ይህንን ወደ 12 ማድረስ አለብን ብለን ነው እየሰራን ያለን። ይሄ በጣም ትልቅ ተስፋ የሚሰጥ ነው። በተለይ በከተሞች አካባቢ አሁን የዝርያ ማሻሻል ስራው በስፋት በመሰራቱ የወተት አቅርቦቱ ያናለ ችግር አለው ብለን አንወስድም። ይህንን በሁሉም አካባቢዎች ተደራሽ ለማድረግ እየሰራን ነው። ይህንን የሚሰሩ ባለሙያዎችን በየአመቱ ቁጥራቸውን የመጨመር አቅማቸውን የማሻሻል እና የሚያስፈልጋቸውን ግብዓት በማሟላት ከጊዜ ወደ ጊዜ ጥሩ የተባሉ ልምዶች፣ ተሞክሮች እያገኘን ተስፋ ያለው ስራ እየሰራን ነው። በዚህም አርሶ አደሩ በጣም ደስተኛ ነው። ስራውንም ለመስራት በወት ለመናገር እኛ ተደራሽ ከሆን አርሶ አደሩ በጣም ስራውን ወዶና ፈቅዶ እየሰራበት ያለ ሁኔታ ነው ያለና ይሄ ተስፋ የሚሰጥ ነው። በሁለተኛ ደረጃ የወተት ሀብት ልማት ሲታሰብ እንግዲህ ማኔጅመንቱ ነው እና አሁን ከፍተኛ የሆነ ቁጥር አለን ብለናል። የዝርያ ማሻሻል ስራ እየሰራ ነው ብለናል። ይህን ሁለቱንም ማኔጅመንቱን ማሻሻል ያስፈልጋል። ቢኮዝ ከፍተኛ የሆነ ቁጥር አለ። በቀን እንኳን በተወሰነ መንገድ በዜሮ ነጥብ ምናምን መጨመር ቢቻል በከፍተኛ ሁኔታ የክልላችን የወተት ምርት መቀየር የሚቻልበት እድል ስላለ ያንን ታሳቢ አድርገን እየሰራ ነው። ሶ ከአርሶ አደር ጋር በምን መንገድ መስራት ያለብን፣ ከወጣቶች ጋር በምን መንገድ መስራት ያለብን፣ ከባለሀብቶች ጋር በምን መንገድ መስራት ያለብን የሚለውን ግልጽ ስትራቴጂና አሰራር አስቀምጠን እየሰራ ነው። ለዚህም የሚመለከታቸውን ባለሙያዎች፣ አጋር አካል እና ከፕሮጀክቶች ጋር መቼና የት መስራት እንዳለብን አቅጣጫ አስቀምጠን በጋራ እየተነጋገርን እየተመካከርን እየሰራ ነው እና የክልሉ መንግስትም ትልቁ ትኩረት እዚህ ላይ ነው ማለት ነው። በሶስተኛ ደረጃ ጤናው ፓርት ነው። እንግዲህ የአማራ ክልል የእንስሳት ጤና ስናነሳ እስከ ቀበሌ ድረስ ተደራሽ የሆነበት ክልል ነው። በእውነት ለመናገር ይሄ በተሻለ መንገድ የክልሉ መንግስት ለውጥ አምጠንበታል ብለን የምናስበው የእንስሳት ጤናው ፓርት ላይ ነው። በፊት እንደሚታወቀው ለሶስት ቀበሌዎች አንድ ማዕከል ላይ ነበር የነበረ አገልግሎቱ። አሁን በሁሉም በክልላችን ባሉ ቀበሌዎች፣ ወረዳዎች የእንስሳት ጤና ኬላዎች እንዲቋቋሙ ተደርጎ ስራ እየተሰራ ነው። ስለዚህ ይሄ አሁን ከምናስበው ልማት እና ውጤት ጋር በቀጥታ የሚተሳሰር ነው እና ይህንን እየሰራ ነው። የግብዓት አቅርቦቱን ችግርም ለመፍታት የክልሉ መንግስት ትልቁን ችግር ፈቷል ብለን የምናስበው በሪቮልቪንግ ፈንድ የጤና መጠበቂያ ግብዓቱን ነው። የእንስሳት ጤና ግብዓት በተለይ መድኃኒትና ክትባት እና ለዛ የሚያስፈልጉ ቁሳቁሶችን ለማሟላት የክልሉ መንግስት እያንዳንዱ ወረዳ ከአንድ ሚሊዮን ብር በላይ እንዲመድብና ለእንስሳት ጤና ብቻ እንዲውል አድርጓል። ሶ ይሄ ባሉን በሁሉም ወረዳዎች ሪቮልቪንግ ፈንድ ተመድቦ ስራ ላይ ከዋለ ቆየት ያለ ጊዜያትን ወስዷል። ሶ ለእንስሳት ጤና የሚያስፈልጉ ክትባቶችን፣ መድኃኒቶችን በቦታው በጊዜ ለማቅረብ ከበጀት አንጻር ችግር አለ ተብሎ አይታሰብ። በዘርፉም በርከት ያሉ በሙያው የተመረቁ ባለሙያዎች አሉ። እስከ ቀበሌ ድረስ ሐኪሞች አሉ። ይሄ እንደ ክልላችን በጣም ትልቅ እድልና አቅም ነው። አሁን የምንፈልገውን ውጤት እና
አስተራር ለማሻሻል ከንሳት ጤናው አንጻር በተደራሽነቱ ጥሩ ነው። ጥራቱ ላይ ወደፊት ፎከስ አድርገን የምንሰራበት ነው። አሁን ጥራት ላይ ብዙ የሚቀሩ ነገሮች አሉ። እኔም ወደ እሱ ልመጣ ነበር። እዚህ ላይ ያለው ቀደም ብለው እንዳነሱልኝ የበጀት ችግር ከሌለ፣ የግብአትም ችግር ከሌለ፣ በተጨማሪም የባለሙያም ችግር ከሌለ የአካባቢ የጤና መጠበቂያ ጣቢያዎቹ ከመቋቋማቸው በተጨማሪ ተገቢ ስራ እየሰሩ ነው ብሎ ያምናሉ? እውነት ካልሆነ ደግሞ ለምን አሁን ባለንበት ደረጃ በተለይ ተደራሽ መሆን አለብን ብለን ከምናስበው ደረጃ ውጤታማ ነው ብለን ነው የምናስበው። በተለይ በቀበሌ ደረጃ የሚቋቋሙት ክሊኒኮች የማህበረሰብን ያሳተፈ ስለሆነ የክሊኒኮችን ስታንዳርድ በሚፈለገው መንገድ አንዳንድ አካባቢ አይደሉም። ሶ ይህንን እንደገና ወቅቱ በሚፈልገው ለመስራት እየተጀመሩ ስራዎች አሉ። ከግብአት አንጻር አሁን ላይ ብዙ ችግር አለብን ብለን አንወስድ። ስለዚህ የክሊኒኮችን የጥራት ደረጃ ማሻሻል፣ የባለሙያዎችን አቅም ከጊዜ ወደ ጊዜ ማሻሻል ይጠበቃል። ሶ ባለሙያዎች ላይ የሚፈልገውን ስልጠና በተለይ ክፍተታቸውን መሰረት ያደረገ የልምድ ልውውጥ እንዲያደርጉ ከማድረግ አንጻር የጅምር ነው አለ ወደፊት በስፋት የምንሰራበት ነው የሚሆንና ከክትባት አንጻር ደግሞ ብዙ ጊዜ ከፌዴራል የሚመጡ ስለሆነ ወረፋ እንዲህ የመጠበቅ እንትኖች ሊኖሩ ይችላሉ። መድኃኒትን በተመሳሳይ በግዢ ሂደት ውስጥ የሚፈጠሩ የጊዜ መውሰድ ካልሆነ በስተቀር የሚፈለገውን መድኃኒትና በአይነት በመጠን ከማቅረብ አንጻር ጥሩ ሁኔታ ነው ብለን የምናስበው፣ ግን የበለጠ መስራት አለብን የሚል ሀሳብ ነው በኛ በኩል ያለን። መልካም። ሌላው ከወተት በተጨማሪ አሁን ካነሳ ነው ከጤናው በተጨማሪ የእንስሳት ተዋጽኦ ላይ የስጋ ጉዳይ ነው። ከአንድ እንስሳ በአማካኝ ለማግኘት ከሚታሰበው የስጋ መጠን አንጻር ይሄን ለማሻሻል እየተሰራ ያለው ስራ ምን ይመስላል? ውጤታማስ ነው? እውነት ነው። የስጋ ምርትና ምርታማነትን ከማሻሻል አንጻር በርከት ያሉ ስራዎች እየተሰሩ ነው። በተለይ የክልላችን የሚታወቅባቸው አካባቢዎች አሉ። በእንስሳትን አድልቦ ለገበያ ማቅረብ እና ብራንድም የተሰጣቸው አካባቢዎች አሉ። ያንን መሰረት ተደርጎ ወደ ሁሉም የክልላችን አካባቢዎች ለማስፋት ጥረት እየተደረገ ነው። ይህ ከእኛ ኤክስቴንሽን ወጥቷል ብለን የምናስበውም አርሶ አደሩ ለምዶት በራሱ ግብአቱን ማሟላት ከቻል መስራት የሚችለው ዘርፍ የእንስሳት ማድለብ ስራው ነው። በወት ለመናገር ይሄ በጣም እንደ ክልላችን የሚበረታታም ሌሎችም ተሞክሮ የወሰዱበት ነው። ይህንን እንግዲህ የሚፈለገውን ከማምጣት አንጻር ጉድለቶች ይኖራሉ። ይህንን ከመኖ ጋር የተያያዘውን ከጤና ጋር የተያያዘውን ቅድም በጠቀስኩት መንገድ ከመኖ ጋር የተያያዘውን ስራዎች ለመስራት ጥረት እየተደረገ ነው እና አጠቃላይ አሁን ካለንበት ፍላጎት አንጻር ሙሉ ነው ብለን ባንወስድም ከጊዜ ወደ ጊዜ ግን አበረታች የሆነና ተስፋ የሚሰጡ ስራዎች ናቸው ያሉ። በዚህም አንደኛ ዘርፉ ላይ ያሉ የበለጠ ስራውን እየሰሩ እና አድማሳቸውን እያሰፉ ነው። በሁለተኛ ደረጃ ደግሞ አዳዲስ የሚገቡ አሉ፣ በከተማም በገጠርም። በሶስተኛ ደረጃ ደግሞ ወጣቶችን በዚህ ዘርፍ ለነሱ የሚያስፈልገውን በማሟላት በተለይ ከብድር ጋር ከመሬት ጋር እና ከድጋፍና ክትትል ጋር የተያያዙ ነገሮችን በመስራት ወደዛ እንዲገቡ እያደረግ የተሻለ ስራ እየተሰራበት ነው ብለን የምንወስደው። መስተካከል ያለባቸው ነገሮች ግን አሉ። እነሱ ጊዜያቸውን እየጠበቅን እያስተካከልናቸው የምንሄድ ነው የሚሆንና ከስጋ ሀብት ወይም ከስጋ ምርታችን አንጻር ጥሩ የሚባል እንትን ያለ በየአካባቢውና አበረታች ነው ብለን ነው እንደኛ ተቋም። ማር የማምረት ሂደታችን ምን ያህል ዘመናዊነትን የተላበሰ ነው? ምን ያህል በዘመናዊ መንገድ የሚሰራ ነው በክልሉ? አሁን እውነት ነው ንፍ ሀብት ልማት በተመለከተ የአማራ ክልል ትልቁ መገለጫና አቅም የነበረው ማር ነው። ወደ አውሮፓ ገበያ የገባ ብቸኛው ምርትም ከእሱ ነበር። ከቅርብ ጊዜ ወዲህ እንግዲህ በሰው ሰራሽም በተፈጥሮ ምክንያቶች በተለይ ከዚህ ከኬሚካል አጠቃቀም ጋር በተያያዘ የንብ ሀብት ልማት በተመለከተ መሀል ላይ በተወሰነ ደረጃ ችግር ገጥሞት ነበር። ይህንን እንግዲህ የኬሚካል አጠቃቀም አያያዝና አወጋገድ ምን መምሰል አለበት
ነው በቀላሉ በኬሚካል ከመጠቁ እንትኖች አንዷ ናት። ሶ የማሩም ላይ ከፍተኛ የሆነ ኢፌክት አለው። በተለይ ወደ ውጭ ኤክስፖርት ለማድረግ ከኬሚካል ጋር ግንኙነት ያላቸው ምርቶች አይቻልም። ይህንን ከሚመለከታቸው ተቋማት ጋር በመነጋገር ለዚህም የሚያስፈልጉ አዋጆችን መመሪያዎችን በማውጣት እና ንፋብ ተልማቱን ወደ ነበረበት ለመመለስ እየተሰራ ነው። አሁን ይህንን ስራ ከተጀመረበት ጊዜ አንስቶ የንፋብ ተልማቱን ለማዘመን የሚፈለገውን ውጤት ለማምጣት እና የሚጠበቅበትን ዶላር እንዲያመጣ ከማድረግ አንጻር እንደ ክልላችን ጀምረነዋል። እዚህ ባህር ዳር ላይም አሁን ከቅርብ ጊዜ ወዲህ ኤክስፖርት የሚያደርጉ ስታንዳርዱን የጠበቀ ስራ እየሰሩ ነው። ይሄ በተወሰኑ አካባቢዎች ቅድም ካልኩት ከኬሚካል ነጻ የሆኑ አካባቢዎችን ወስዶ እንደተሞክሮ በማድረግ ያንን ወደ ሌሎች አካባቢ በማስፋት ስራ እየሰራን ነው። ይህንንም የሚደግፉን ፕሮጀክቶችና ፕሮግራሞችን ወደምንፈልገው መንገድ እያስገባናቸው ነው። ወጣቶችን በዚህ ዘርፍ እንዲሰማሩ እያደረግን ነው። ባለሀብቶችን በተመሳሳይ። ስለዚህ ከምርታማነት አንጻር ካለን ፖቴንሻል አንጻር የምንፈልገውን ደረጃ ይደርሰናል ባንልም ወደ ነበረበት ለመመለስ ግን ስራ እየተሰራ ነው። ስለዚህ ከዋጋ አንጻርም ካየን በተወሰነ በተለይ ከተሞች አካባቢ ዋጋው ትንሽ ከፍ የማለት እንትን አለ። በሌሎች አካባቢ ደግሞ ምርቱ አለ፣ ግን ደግሞ አሁን እጥረት ባለባቸው አካባቢ ያለማስተሳሰር እንትን አለ። ስለዚህ ምርቱ ያለበትና የምርት እጥረት የሌለባቸውን አካባቢ የማስተሳሰር በስራው ላይ የተሰማሩ እንዲበረታቱ የማድረግና አዳዲስ ሰዎች ደግሞ ወደ ስራው እንዲገቡ የማድረግ ስራ እንሰራለን። ስለዚህ ንፋብ ሀብት ላይ በተወሰነ ደረጃ አሁን መሻሻሎች ያሉበት ስለሆነ እንግዲህ ከጊዜ ወደ ጊዜ የማር ምርት አፈጻጸማችን መወስድን ካየን የሚያበረታታ እና ተስፋ የሚሰጥ ነው። እንግዲህ ብዙ ይህንን ስራ እንዲነቃቃ ለማድረግ ብዙ ባዛሮች ተዘጋጅተዋል፣ ብዙ ተሞክሮች ተደርገዋል። በዚህም ከ345 በላይ በማር የተሰማሩ ማህበራት አሉ። ይሄ በጣም ትልቅ እንትን ነው። 345 ማህበር በማር ብቻ የተደራጁ አማራ ክልል ላይ በጣም ትልቅ አቅም ነው። ሶ እነዚህን ቀርቦ መደገፍ ያለባቸውን ችግር የመለየት ችግራቸውን የመፍታት እና አዳዲስ አሰራሮች እንዲከተሉ ማድረግ እና ሌሎችን ማህበራት ማስፋት እና ዩኒዮኖችን ማቋቋም ያስፈልጋል። ሶ ይሄ በጣም እኛ እንደ ጥሩ ነገር ነው ብለን ወስደን ያየ ነው እና አሁን በየቦታው የማባዣ ማዕከላትን የምናቋቁመው ይህንን ታሳቢ በማድረግ ነው እና ይህን እንሰራለን። በክልላችን አብዛኛው ያለው የባህላዊ ቀፎ ነው። ከባህላዊ ቀፎ የሚገኘው የማር ምርት ደግሞ በጣም አነስተኛ ነው። ይህንን እንግዲህ ወደ ሽግግር ወደ ዘመናዊ ቀፎ መለወጥ ያስፈልጋል በጊዜ ሂደት። ስለዚህ የሽግግር ቀፎ በተመለከተ በአርሶ አደሩ እጅ መስራት የሚቻል፣ በአካባቢው ማቴሪያል መስራት የሚቻል፣ በእኛ ባለሙያዎች መስራት የሚቻል ነው። ሶ ይህንን አርሶ አደሩ ምንም ወጪ ሳይወጣ በራሱ ማቴሪያል በራሱ ባለሙያዎች ተደግፎ እንዲሰራ በብዙ አካባቢዎች እየሰራ ነው። በተለይ የዝናብ አጠር በሆኑ አካባቢዎች እና ከኬሚካል ብዙም ተጠቃሚ ያልሆኑ አካባቢዎች ይህን እየሰራ ነው። ሌላኛው ዘመናዊ ቀፎ ነው። በአመት እስከ 30,000 ዘመናዊ ቀፎዎችን እያሰራጨ ነው፣ በፕሮጀክትም በመንግስት። ይሄ በጣም ትንሽ ቁጥር ነው። ከሌሎች ክልሎች አንጻር ወስደን ካየን በጣም ትንሽ ቁጥር ነው። ግን ደግሞ የእኛ እድሉ በሽግግር ቀፎ ማሰራት እድል ስላለ ማቴሪያሉም ስላለ ይህንን እየሰራን ነው እና እናደርጋለን። ወጣቶች ላይ በተለይ የምናሰራው ዘመናዊ ቀፎ፣ ባለሀብቶች ላይ የምናሰራው ዘመናዊ ቀፎ ነው። ሰፊው ሀብት ያው ደግሞ አርሶ አደር ላይ ስለሆነ የሽግግር ቀፎ እንዲሰራ እያደረግን ያለን እና ንፋብ ሀብት ላይ በጣም ጥሩ ጅምር አለ። ግን የበለጠ መስራት የበለጠ ውጤት ማምጣት ማስፋት የሚያስፈልገው ዘርፍ እንደሆነ በእኛ በኩል ማየተናል ማለት ነው። የክልሉ የአሳ ሀብት እንዲሁም ደግሞ አሳ ለማልማት የሚያስችል ጸጋው ምን ያህል ነው? እውነት ነው። ክልላችን ከፍተኛ የሆነ የውሃ ሀብት ያለው ክልል ነው። የአሳ ስራ ደግሞ የሚሰራው ውሃ ላይ ነው። ስለዚህ ውሃ ትልቁ የክልላችን አቅም ነው። እንደኛ ክልልም ሰፋፊ ሀይቆች አሉ። አሁን አብዛኛውን ስራ የምንሰራበት
በሁለተኛ ደረጃ ግድቦች አሉ። ለመስኖ የሚሰሩ ግድቦች። እነዚህን ግድቦች ከመመረከታቸው ተቋም ጋር የያሳ ሀብት ልማትም አብሮ እንዲሰራ የማድረግና ለመስኖም ላሳ ምቹ ከማድረግ አንጻርና ወጣቶችን አደራጅቶ ወደዛ እንዲገቡ ከማድረግ አንጻር እየሰራ ነው። ከዚህ በፊት የተሰሩትን እንደገና ሪፐርፐዝ እየተደረጉ አሁን የሚሰሩትን ግን በቀጥታ ለያሳ ሀብት ልማት የሚተመቹ እንዲሆኑ እያደረግን ነው። በሶስተኛ ደረጃ የምንሰራው ደግሞ በተለይ በአርሶ አደር ደረጃ የአሳ ኩሬ የሚባል አለ። ስለዚህ ያንዳንዱ አርሶ አደር ውሃው ካለ ሀብቱ ካለ መስራት ስለሚቻል እሱን ወስደን እያንዳንዱ አርሶ አደር ኩሬ በማዘጋጀት እዚሁ ሳለም ስርዓተ ምግብን ማሻሻልና የአሳ ሀብት ልማቱ ላይ ትልቅ አስተዋጽኦ እንዲያደርጉ እያደረግን ነው። ለዚህም እንግዲህ በአመት እስከ 1.5 ሚሊዮን ማምረት የሚችል የአሳ ጫጩት ማዕከል ስላለን ከአቅርቦት አንጻር ያናያል ችግር የለምና እነዚህን ወስደን እየሰራን ነው እንደ ክልል። እና ይሄ በሙሉ ትልቅ አቅም ያለው ክልል ነው። ፍላጎቱም ከጊዜ ወደ ጊዜ እየጨመረ ነው። ያንን ማገዝ የሚችሉ ደግሞ ፕሮግራሞችም ፕሮጀክቶችም አሉ። አንዱ የመንግስትም አቅም ትኩረቱ እዚህ ላይ ስለሆነ እሱን እየሰራን ነው። እና ከሰራንም እንግዲህ በአመት እስከ 30 እስከ 40 ሺህ ቶን አሳ ማምረት የሚቻልበት እድል ስላለ ከአሳ ሀብት ልማት አንጻር ወደፊትም የምንሰራው ስራና አሁንም እየሰራንበት ያለ አበረታች ስራ እየተሰራ ነው ያለ። እስካሁንም ወደ 55 የሚደርሱ በአሳ የተደራጁ ማህበራት አሉ። እነዚህን እንግዲህ ወደ ዩኒየን የማሳደግ የማህበር ቁጥሩንም የማብዛት እና አባላትንም የማብዛት ስራ እንሰራለን። በተለያዩ ፕሮጀክቶችም ፕሮግራሞችም ወደዚህ እንዲገቡ እያደረግን ነው። እንዲሁ ባህር ዳር ላይም ድሉ ገጥሟቸው አይታችሁ ከሆነ እንግዲህ ባህር ዳር ላይ የአሳ ኩሬ ቆፍረን በአሳ ዘርፍ ተሰማርተን የኢኮኖሚ ተጠቃሚነታችን እናረጋግጣለን ብሎ ማሰብ ዘበት ነበር። ግን አሁን በርካታ ኩሬዎች ተቆፍረው የልምድ ልውውጥም እየተደረገባቸው ያለ እና በጣም ሞዴል አስተማሪ ሌሎች አካባቢ መስፋት ያለበትና ሌሎች ክልሎችም እየወሰዱ እየመጡ ተሞክሮን እየወሰዱበት ያለ ነው። እና የአሳ ሀብት ልማት በክልላችን በየትኛውም አካባቢ መስራት የሚቻል ስራ እና በአጭር ጊዜ ውጤት የምናስመዘግብበት ሀብት ያለው ክልል ነው ለማለት ነው። መልካም። ሌላው የእንስሳት ምርታማነትንም ሆነ ጤንነትን ከመጠበቅ አንጻር ከሌሎች ሊያግዙ ከሚችሉ ተቋማት ጋር ከዩኒቨርሲቲዎች፣ ከምርምር ተቋማት እንዴት ነው በቅንጅት የምትሰሩት? እውነት ነው የእንስሳት ጤና ሲታሰብ የእንስሳትን ብቻ አይደለም። በእውነት ለመናገር ከ80% በላይ የሚሆኑ የሰው ልጅ በሽታዎች መነሻዎች እንስሳ ናቸው። ሶ የእንስሳትን ጤና ጠበቅን ማለት የሰው ልጅ ጤና ጠበቅን ማለት ነው። ይሄ ብዙ ጊዜ አልተለመደም። እንግዲህ 80% የሚሆኑት የእንስሳት የሰው በሽታ መነሻው እዚህ ላይ ነው። ሶ የሚመለከተውም የማይመለከተውም ሰው አለ ብዬ አላስብም። እንስሳት ሀብት ላይ ብዙ ጊዜ እዚህ ላይ ትኩረት አድርገን መናገር አይፈለግም። ና በዚህ አጋጣሚ መናገር የምፈልገው ማንኛውም ሰው እንስሳት ጤና ላይ የሰራው ካለ የሰው ጤና ላይ ኮን ስራ እየሰራ እንደሆነ መታወቂያ ያስፈልጋል። ይህንን ስራ ለመስራት ከክልላችን የህብረተሰብ ጤና ኢንስቲትዩት ጋር በቅርበት እንሰራለን። በተለይ ከእንስሳት ወደ ሰው ተላላፊ የሆኑ በሽታዎች ምንድን ናቸው እና አሁን የዓለም ስጋት የሆነው ትልቁ በተለይ ከዚህ ከአየር ንብረት ለውጥ ጋር ተያይዞ ከፍተኛ የሆነ ስጋት አለ። ከእንስሳት ወደ ሰው የሚተላለፉ በሽታዎች። አሁን ይህንን ችግርም ለመፍታት የእኛም በአጠቃላይ በክልላችን ተጠቃሚነቱንም ከማረጋገጥ አንጻር ከህብረተሰብ ጤና ኢንስቲትዩት ጋር በቅርበት በቅንጅት ነው የምንሰራው እና ይሄ ትልቅ አቅም ነው ብለን ነው የምናስብና የተለያዩ የሀብት ማፈላለግ ስራዎችን እየሰራ ነው አብረን በጋራ እንደዚህ። ይህንን ዞኖችም እንዲያውቁት ወረዳም በተመሳሳይ እንዲያደርጉት ስራ እየሰራ ነው በእነሱ በኩልም በእኛም በኩል። አንዱ ይሄ ነው። ሌላኛው ዩኒቨርሲቲዎች አሉ በክልላችን። እነዚህ ዩኒቨርሲቲዎች ጋር እንዴት ነው መስራት ያለብን? በተለይ የእንስሳት ጤናውን ከማገዝ አንጻር በቴክኖሎጂም በሰው ሀብት ልማቱም ኢቨን ዩኒቨርሲቲዎች ባሉበት አካባቢ
ኮሚኒቲ ሰርቪስ ከመስጠት አንፃር እና ይህን ሳጤ ነው ብቻ ሳይሆን ሌሎቹ ላይም እንዴት መስራት አለብን የሚለውን እየተነጋገርን ነው እና ጥሩ ጅምር እንትና ያለው። በሶስተኛ ደረጃ ከምርምር ጋር እንግዲህ የክልላችን ግብርና ምርምር ኢንስቲትዩት ትልቅ አቅም ያለው ተቋም ነው። ትልቅ አቅም ያለው ተቋም ነው ማለት በሰው ኃይልም በእውቀትም በልምድም የተሻለ ተቋም ነው። ስለዚህ ከዚህ ተቋም ጋር እንደ አንድ ተቋም ሆነን ነው የምንሰራው። በጣም እያገዙን ነው፣ ከምርምር ከዩኒቨርሲቲዎች ከህብረተሰብ ጤና ኢንስቲትዩት እና ይህንን የሚመለከታቸው ፕሮግራሞችና ፕሮጀክቶች እንስሳት ጤና ላይ ታርጌት አድርገው እንዲሰሩና የምንፈልገውን ውጤት እንድናስመዘግብ ከማድረግ አንጻር እንደ አንድ አቅም አድርገን ነው እየተጠቀምንባቸው ያለና በተለይ ልምድ ከማግኘት ሀብት ከማፈላለግ እና የሰው ኃይላችን ከማሰልጠን አንጻር ላይ ፎከስ አድርገን እንድንሰራ ትልቅ ትብብር ነው ያለ። መልካም። የመጨረሻ ጥያቄ ላንሳለሁት እና በእንስሳትና አሳ ሀብት ልማቱ መሰረታዊ የምትሏቸው ተግዳሮቶች ምንድን ናቸው? እውነት ነው እንግዲህ ሊያሰሩ የማይችሉ ወይም ውጤታማ እንዳንሆን ሊያደርጉ የሚችሉ ነገሮችን መለየት በጣም አስፈላጊ ነው። ለይቶም በነዛ ላይ ርብርብ ማድረግ፣ የመፍትሄ አቅጣጫ ማስቀመጥ እና በጊዜ ሂደትም ክትትል እያደረጉ መሄድ ያስፈልጋል። ስለዚህ የመጀመሪያው ችግር የነበረው በተለይ ቅድም በጠቀስኳቸው ከተማ እና ከተማ ዙሪያ ከመሬት አቅርቦት ጋር በተገናኘ ችግር ነበር። የእንስሳት ሀብት ልማት የሚሰራው መሬት ላይ ነው። በከተማ አካባቢ ደግሞ መሬት ውድ ነው። ሶ መሬት ትልቅ ማነቆ ነው የነበረው። አሁን በተወሰነ ደረጃ ችግር ቢኖርም ከመሬት ጋር የተያያዘውን ነገር ተፈቷል ብለን ነው የምንወስደው። ስለዚህ የመሬት ላይ ያለው ነገር ከተፈታ ወደፊት አንዱና ዋነኛው ማነቆ ስለነበር ይሄ ችግር ለይተናል፣ መፍትሄ አቅጣጫ ተቀምጦለታል፣ ችግሩም እየተፈታ ነው ብለን ነው የምንናገር። ሁለተኛ ብድር ነው። በእንስሳት ሀብት ልማት ለሚሰማሩ ባለሀብቶች እና ወጣቶች በተወሰነ ደረጃ የብድር አክሰሱ እጥረት ነበር። ስለዚህ ይህንን እንዴት አድርገን እንፍተው፣ በማን ይፈታ የሚል አሰራር ተቀምጦለት ከብድር ጋር የተያያዘው በተለይ የኢኮኖሚ ዘርፎች ላይ ፎከስ ተደርጎ እየተሰራ ነው እና ከብድር አቅርቦት ጋር በተያያዘ የቅድሚያ ተሰጧቸው እንዲሰሩ እየተደረገ ነው። አንዳንድ አካባቢ ችግሮች አሉ። ይህን ወደፊትም የምንሰራው ስራ ነው የሚሆንና ይሄኛው ነው። በሶስተኛ ደረጃ የወጥ እና ዘላቂነት የጎደለው የገበያ ትስስር የእንስሳት ሀብት ልማት ውጤቶቹ በቀላሉ የሚበላሹ ጊዜ የማይሰጡ ምርቶች ስለሆኑ ከዚህ ከገበያ ጋር ተያይዞ የነበረው ችግር በተለይ ደግሞ ጾም በሚሆንበትና ጾም በማይሆንበት ጊዜ ልዩነት አለው። ስለዚህ የወቅቶችን ለይተን ጾም በሚሆንበት ጊዜ ወተት ሊረከብ የሚችሉ እነማን ናቸው፣ የገበያ ማፈላለግ ስራ እና ከማዕከላዊ ገበያ ጋር ማስተሳሰር እና ወደ ክልላችን ባለሀብቶች መጥተው ነጋዴዎች መጥተው የወተት ሀብት ልማቱ ላይ እና መሰል ጉዳዮች ላይ የግብይት ስርዓቱ ላይ ትልቅ አስተዋጽኦ እንዲያደርጉ አድርገናል። ስለዚህ ይሄ በተለይ ከግብይት ጋር በተያያዘ የአማራ ክልል ወተት በጥራት በጣም ጥሩ ነው። በወተት ለመናገር ጥራቱ ላይ ምንም የሚደራደር በዘርፉ የተሰማራ ሰው የለም። ስለዚህ ይሄ የሚፈለገውን ጥራት ከያዝ በሚፈለገው መጠን ካቀረብን እና መሰረተ ልማቶች ከተሟሉ ወተቱ ተፈላጊ ነው፣ የክልላችን ወተት። ስለዚህ እነዚህን ለነጋዴዎች ግልጽ የማድረግ እኒህን የሚያግዙ ፕሮጀክቶች እና ፕሮግራሞች ጋር በመነጋገር በጾም ወቅት እንዴት አድርገን ነው ይህን ችግር መፍታት አለብን የሚል አቅጣጫ አስቀምጠን ከንግድና ገበያ ልማት ቢሮ ከህብረት ስራ ባለስልጣን ጋር ሆነን በቅርበት እየሰራን ነው። ሌላው እንግዲህ የክልላችን በክልል ደረጃ ያሉ ቢሮዎችም የእንስሳት ተዋጽኦ በቅርበት ማግኘት ስላለባቸው እዛው የገበያ ትስስሩም ለመፍታት በተወሰኑ ቢሮዎች ይቀርናል እንጂ አብዛኛው የክልላችን ቢሮዎች
የወተት አቅርቦት በቪሮሽ ደረጃ ምን ኖር ያረጋግን ነው። ሶ አሁንኛ ሁሉ ጊዜ 11 ሰዓት ላይ ወተት ይቀርባል ለሰራተኛው ለሌሎች ቢሮም በተመሳሳይ ይሄንን በሁሉም የክላችን ቢሮች እናረጋለንና ከአቅርቦቱንና ፍላጎቱን በዛ መንገድ ከገበያ ጋር የተገናኘውን ችግር እየፈታን ነውና ይሄን እናረጋለን። ሌላው የወተት ፋብሪካዎች እንዲቆቋሙ በር መክፈት ያስፈልጋል ይሄን ችግር ለመፍታት። ስለዚህ ክላችን አሁን ከእንደዚህ አይነት የረጅም ጊዜ አሰራር ከቢሮክራሲ ሙሉ በሙሉ ነፃ ነው ብለን ባናስብ ባላባቱን በመሳብ የሚያስፈልገውን ድጋፍ በማድረግ ይሄ ችግር እንዲፈታ ከማድረግ አንፃር ለውጦች አሉ። ስለዚህ ቦታ ይወሰዱ አሉ። ወደ ተግባር የገቡትን የበለጠ አቅማቸውን መጠቀም ማበረታታት እና አንዳንድ የችግር መፍቻ ተቋም አድርገን እነሱ መደገፍ ያስፈልጋል። በሁለተኛ ደረጃ ደግሞ አዳዲስ የሚገቡትን ቀርበን በአጭር ጊዜ ውስጥ እንዲገቡ ማድረግ ያስፈልጋል እና ቅድም ያልኳቸው ማህበራትን እነሱን የበለጠ እንጠቀማለን። ኢንዩነችን የበለጠ አቅማቸውን እንጠቀማለን። ሶ የገበያ ተሰስሩን ችግሩ ነበር በዚህ መንገድ እየፈታ ነው ነው። ሌላኛው ከእንስሳት ሀብት ልማት እንግዲህ ሲታሰብ ከፍተኛ የሆነ ግብዓት ይፈልጋል፣ ከፍተኛ የሆነ ቴክኖሎጂ ይፈልጋል። ያለ ግብዓት ያለ ቴክኖሎጂ እንስሳት ሀብት ላይ አይሰራም። የዝርያ ማሻል ብንል፣ የመኖ ብንል፣ የጤና ብንል ከፍተኛ የሆነ ግብዓትና ቴክኖሎጂ የሚፈልግ ነው። የእንስሳት ሀብት ልማት ከሌሎች ዘርፎች ለየት የሚያደርገው ይሄ ነው። ስለዚህ እነዚህን ካላሟላን ምርት መጠበቅ አይቻልም። ሶ ይሄን በሁለት መንገድ ለይተን እየሰራ ነው። ግብዓት አርሶ አደሩ በራሱ አቅም ማሟላት የሚችላቸው የትኞቹ ግብዓቶች ናቸው፣ በመንግስት መቅረብ የሚችሉ ግብዓቶች እና ቴክኖሎጂዎች የትኞቹ ናቸው፣ በግለሰቦች መቅረብ የሚችሉት የትኞቹ ናቸው፣ በዘርፉ የተሰማሩ ፕሮግራሞችና ፕሮጀክቶች ግብዓትና ቴክኖሎጂ የትኞቹን ያቀርባሉ የሚል ለይተን ስራ እየሰራን ነው። ስለዚህ ይሄንን ከማድረግ አንጻር ከጊዜ ወደ ጊዜ ተስፋ አሉ። የገቡትንም ግብዓትና ቴክኖሎጂዎች ስራ ላይ እንዲውሉ እና ቅድም ክላስተርን መሰረት አድርገን በምንሰራባቸው አካባቢዎች ታርጌት አድርገን እንድንሰራ ለይተን ስራ እየሰራን ነው የሚል ነው። በኛ በኩል ችግሮችንም ለይተናል፣ የመፍትሄ አቅጣጫ አስቀምጠናል። በመፍትሄዎች ላይም ውጤት እያመጣን ነው ማለት ነው። መልካም። ቀደም ብለው የእንስሳት ተዋጽኦ ላይ አንድ ሰው የሚያስፈልገውን ወይም ደግሞ በዓለም ጤና ድርጅት መስፈርት መሰረት ሊያገኘው የሚገባውን አመታዊ አሀዝ እየገለጹልን ነበረ። በተያያዥ ደግሞ የእኛን ልምድ ጨምረው ማለት ነው። ምናልባት እዚህ ላይ ማለት የሚፈልጉት ሀሳብ ካለ አጠር ያለ ጊዜ ሰጥቶታለሁ። እውነት ነው። እንግዲህ የምግብና ስርዓተ ምግብ ስናነሳ የእንስሳት ሀብት ልማት ተኪ የሌለው ብቸኛ ነው ባይባም ተኪ ያለው ዘርፍ ነው። ስለዚህ የሌማት ትሩፋትም ሲቀረጽ ይህንን ጋፕ ለመሙላት ነው። ሶ ይህንን ጋፕ ለመሙላት በ2015 ይሄ ፕሮግራም መርሃ ግብር ከተጀመረ በኋላ እኛም እንደ ክልላችን ይህንን የመልማት አቅም ከክልላችን ማህበረሰብ ጋር ያገናዘበ ከቁጥሩ ጋር መሰረት ያደረገ እና የዓለም የጤና ድርጅት ምክር ሀሳቦችን መሰረት አድርገን ነው ወደ ተግባር የተገባው። ስለዚህ የ2014 እንደኛም መነሻ አድርገን ብንወስድ የወተት ሀብት ልማቱን በምናይበት ጊዜ እንግዲህ በ2014 መነሻ አድርገን ስለተነሳ እስከ 2019 ነው እንሰራለን ብለን ያሰብነው። ይሄ የስራ ባህልን ለመቀየር ጊዜን በአግባቡ ለመጠቀም እንዲያመች ነው እንጂ የእንስሳት ሀብት ልማት የሰው ልጅ እስካለ ጊዜ ድረስ የሚሰራ ስራ ነው። እንግዲህ ከውልደት እስከ ሞት የሚሰራ የማይለይን ስራ ቢኖር የሌማት ትሩፋት ነው እና ይሄ የሚቀጥል ሆኖ በ2014 1.4 ሚሊየን ቶን ወተት በማምረት ለክልላችን ማህበረሰብ እናቀርባለን ነበር። በ2019 እንግዲህ ያሰብነው 5.13 ሚሊየን ቶን ነው። ይሄ አትሊስት ሙሉ በሙሉ እንኳ ጋፑን ባይሞላ ይቀራረባል ብለን ነው የምናስብ። ሶ ይሄ አንዱ ማሳያ ነው። ይህንን ለማድረግ ደግሞ ምን አይነት ስልቶችን እንከተላለን፣ ምን አይነት የአሰራር ሂደቶች አሉ፣ ግብዓቶች እንዴት እናሟላለን የሚለው ግልጽ ተቀምጧል። ባለሀብቶች እንዴት ወደ ስራ እናስገባለን የሚለው በግልጽ ተቀምጧል። የስጋ ሀብት ልማቱንም ካየን በ2014 340 ሺህ ቶን ነበር። ይህንን የዓለም የጤና ድርጅት ምክር ሀሳብ ለማቀራረብ በ2019
ወደ 1.5 ሚሊዮን ቶን ስጋ እናመርታለን ብለን እናስባለን። ሶ ይሄ አሁን ካለንበት ከ10 የዓለም የጤና ድርጅት ወደ 125 ኪሎ ግራም ነው የሚለው ማቀራረብ ይችላል። በርግጥ በዓለም ላይ ያሉ ሀገራትም የስጋ ምርት በተመለከተ ማሟላት የቻሉ ሀገራት የሉ፣ ግን የተጠጓሉ እኛም ያናረጋለን ነው ቢኮዝ እድሉ ስላለን። በሶስተኛ ደረጃ የአሳ ሀብት ልማቱን በምናይበት ጊዜ በ2014 ወደ 11 ቶን ነው የነበረው፣ በ2019 ወደ 37 ቶን በማድረስ ፍላጎቱንና አቅርቦቱን እናመጣጥናለን ብለን ያስባል። የማርም ወስደን በምናይበት ጊዜ በ2014 ወደ 18 ቶን ነው የነበረው፣ በ2019 ወደ 40 ቶን ማር በማምረት የፍላጎቱንም አቅርቦቱንም እናመጣጥናለን ብለን ነው የምናስበው። የመጨረሻው እንቁላል ምርት በተመለከተ ነው እና ይሄ በጣም በሰፊው መሰራት ያለበት እየሰራንም ያለን በመካከለኛ ገቢ በአነስተኛ መሬት በየትኛውም አካባቢ በየትኛውም የስራ ጉልበት የሚሰራ ስለሆነ እንግዲህ በ2014 ወደ 571 ሚሊየን እንቁላል ነው የተመረተው። በ2019 ወደ 2.3 ቢሊየን እንቁላል በማምረት የዓለም የጤና ድርጅት ምክር ሀሳብ እንኳ ባናሟላ በተወሰነ መንገድ ማቀራረብ ይቻላል የሚል በጊዜ የተገደበ እና የስራ ባህልንም ለማዳበር በተመሳሳይ የጊዜ አጠቃቀማችንን መሰረት በማድረግ ነው። ይህንን ደግሞ እንደምናሳካ በኦሮሞት ለመናገር እርግጠኞች ነው። በ2015 የነበረው አፈጻጸም፣ በ2016 አሁን ያለንበት አፈጻጸም እና በዚህ ዘርፍ ይህን ዘርፍ ለመደገፍ የሚደረጉ ጥረቶች ውጤታችን እውን እንዲሆን ማሳያዎች ናቸው እና ይህን እናደርጋለን ብለን ነው እየሰራን ያለን ማለት ነው። እናመሰግናለን። በጣም አመሰግናለሁ። የተከበራችሁ ተመልካቾቻችን፣ በዛሬው የአሚኮ ወቅታችን ያነሳነው ርዕሰ ጉዳይ በአማራ ክልል የእንስሳትና አሳ ሀብት ልማት እንቅስቃሴን በተመለከተ ነበረ። በዚህ ዙሪያ ከተቋሙ ኃላፊ ዶክተር ጋሻው ሙጬ ጋር ቆይታ አድርገናል። ማህደር ብርሌው ነኝ። አብራችሁን ስለነበራችሁ እጅግ እናመሰግናለን። መልካም ጊዜ።